እሺ በታላቅ ድምጽ ይወጣል ሰላም አለቀ በኢየሱስ ሁለት ጊዜ ጮናታ አንድ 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 እግዚአብሔር መስከረ ነው መላቹ ይሄ ልጅ ህይወቱን አልፈለገም ቤተሰብ ካላችሁ ነገር ቤተሰብ ካላችሁ ነገር ነው እዚህ አሁን ወይ መታቁ ሰው ካላችሁ አሁን እዚህ ጋር እግዚአብሔር ስትወልድን እየፈታ ያለ ሞተር ይዞ በህዝብ ላይ መቼም ሰው አትሆንም ነብዩ ጋር እንት ይሰራበታል ለምን ያስታል አላላ ልትገላ ማን አንተ ሀ ዘነጋትኩኝ ነው ራስ ማን አንተ ቃና ያው ቀደመ ነገር ጋር ቃና ካልሻ እየወጣች ነው አሜን ነው ልጆች ወጣቶች በተለይ ለቤተሰቦቻችሁ ሳትታዘዙ ቃና ምናምን ያላችሁ ትኩር ፍቅር ያላችሁ የምትሰው ያው ቃና እዚህ እየወጣ ነው አንድ ዘፍ መቼ ነው መቀላ ዛሬ አይዛን ምናምን ለምን ነው ያስካል እሷ ምን ስለምትሆን ነው ያስካል አ አንተ ለቃለ አረክም ለቃለ ስንት ጊዜ ትጨዋለህ ስንት ጊዜ ነው የምትጨው ሶስት ጊዜ እሺ ሶስት ጊዜ በራስህ ፍቃድ ጨው ናውጣ ሶስት ጊዜ አንድ ይሄ የዘር ምርፈስ ነው ከዘር መጣ በጌታ በኢየሱስ አጋንን ይለየሽ እጂ እንጂ ያው ቲሸርት ለብሰው ይሽው ማን አንተ የኛ አይደለም የለበሰው አረባ ማን አንተ የኛማ ኦለኔ ይጮሃል ራስ ኦያ ቆቂ ምንታ አፋለ ናና ወጭ ዳሩ ታኒ ደፋማ ደጋም ደጋም ያለ ማን ነው ያ ታነ ታፈቱ እና ይስና